ኢትዮጵያና አፍሪካ ወጣቶችን በጋራ ማስተሳሰርና የአህጉሪቷን መጻኢ ዕድል በጋራ መወሰን ዓላማውን ያደረገው ይህ መርሃ ግብር የተለያዩ ዝግጅቶች ሲከናወኑበት ቆይተዋል። ለዚሁ ዓላማ የተቋቋመው ብሔራዊ ኮሚቴ ባለፉት 3 ወራት የተለያዩ ስራዎችን ሲያከናውን መቆየቱን ዛሬ በሰጠው መግለጫ ይፋ አድርጓል። መርሃ ግብሩ 3 አበይት ጉዳዮች ላይ ትኩረቱን ያደረገ ሲሆን በ13 የአፍሪካ እንዲሁም በኩባና ደቡብ ኮሪያ ኤምባሲዎች የሚከናወነው የውይይት መድረክና የጋራ ማዕድ መቋደስ አንዱ ነው። ይህ ዝግጅት በዛሬው ዕለት በሱዳን ኤምባሲ እንደሚጀመርም ይፋ ተደርጓል። እነኝን ሁለቱን ሀገራት የሚያስተሳስሩ ጉዳዮች ታሪካዊ፣ ባህላዊ፣ ኢኮኖሚያዊ፣ ማህበራዊ ጉዳዮች ምንድን ናቸው የሚሉ ጉዳዮች ይቀርባሉ። ከአፍሪካ ወንድሞቻችን ጋር የሚያስተሳስሩን ጉዳዮች በጣም ብዙ ናቸው። የአመጋገብ ስርዓታችን፣ የደስታ የሀዘን መግለጫ ስርዓታችን፣ አለባበሳችን፣ ከለራችን፣ መልካችን፣ ታሪካችን፣ ያለፈው ታሪካችን፣ የወደፊት ተስፋችን፣ በጣም ብዙ ጉዳዮች የሚያሳስሩን ጉዳዮች አሉ። እነኚህ ጉዳዮች የሁለቱ ሀገራት የጋራ እሴቶች በሚል መንገድ ጽሁፍ ይቀርባል። እዚህ ጽሁፍ ላይ ከሁለቱም ሀገራት ወጣቶች የሚታደሙበት ሆኖ እዚህ ጽሁፍ ላይ መነሻ ተደርጎ ውይይት ይካሄዳል ማለት ነው። በሌላ መልኩ ደግሞ ኢትዮጵያ የጀመረችውን የአረንጓዴ አሻራ መርሃ ግብር በሌሎች አፍሪካ ሀገራት የማስጀመር ስራም እንደሚከናወን ተገልጿል። ከመስከረም 19 ጀምሮ በሚከናወነው በዚህ ዝግጅት በ7 የጎረቤት ሀገራት የአረንጓዴ አሻራ መርሃ ግብር እንደሚካሄድ ይፋ ተደርጓል። በሌላ በኩል ደግሞ ከሁሉም የአፍሪካ ሀገራት የተውጣጡ ተጽዕኖ ፈጣሪ ወጣት መሪዎች የሚሳተፉበት ጉባኤ በመጪው ጥቅምት ወር ይከናወናል የተባለው በዚህ ጉባኤ ላይ ለአፍሪካ ነጻነት ዋጋ የከፈሉ መሪዎችን ከማስታወስ በተጨማሪ ይህኛው ትውልድም የቤት ስራ የሚወስድበት መልካም አጋጣሚ እንደሚሆን ይጠበቃል። የዚህ ኩነት መነሻ ክቡር ጠቅላይ ሚኒስትራችን የሚያራምዱት የወንድማማቾች ፍልስፍና የወለደው ኩነት ነው። ወንድማማችነትን ክቡር ጠቅላይ ሚኒስትራችን በጻፉት መጽሐፍ ኢትዮጵያዊ ብቻ አይደለም የሚያደርጉት፣ አፍሪካዊ ብቻ አይደለም የሚያደርጉት፣ ዓለም አቀፍ ነው የሚያደርጉት። ወንድማማችነት ስለ ሰው የሚጨነቅ ነው፣ ስለ ሰዎች ልጆች። ስለዚህ ከዛ የሚመነጭ በመሆኑ ነው ኢንተግሬትድ አፍሪካ አት ደ ብሪጅ ኦፍ አብይ አህመድ በሚል መሪ ቃል የተሰየመው። በዚህ ኩነት ላይ የተሳሰረች ተጽዕኖን መቋቋም የምትችል እና የበለጸገች አፍሪካን ለመመስረት ከወጣት የአፍሪካ መሪዎች ምን ይጠበቃል በሚል መሪ ቃል የሚካሄድ ነው። ካሁን በፊት በመሪዎች ደረጃ መሰል የጋራ እንቅስቃሴዎች ስለመከናወናቸው በመግለጫው የተነሳ ሲሆን፣ ነገር ግን በወጣቶች መካከል የሚደረገው ውይይት የተሻለ ግንዛቤ መፍጠር እንደሚችል ተስፋ ተጥሎበታል። እንዲሁ አፍሪካ የወንድማማችነት ብለን በአንድ አዳራሽ ከመሪዎቹ ጋር እላይ የተንጠለጠለ ከሚኒስትሮቹ ጋር እዛ ከአምባሳደሮቹ ጋር የተንጠለጠለ ነበር። ተቀራርበን በወጣቶች ደረጃ፣ በምሁራን ደረጃ፣ በቀድሞ ባገለገሉ ሰዎች ደረጃ ምንም ግንኙነት አልነበረም። ይሄ አንዱ ልንሸፍነው የሚገባ ክፍተት ነው። በተለይ ደግሞ አፍሪካውያን የኢኮኖሚ ነጻነት እንዲኖራቸውና ጣልቃ ገብነቶች ገደብ እንዲኖራቸው ለማድረግ መሰል የወጣቶች የጋራ ምክክር ፋይዳቸው የጎላ ነው ተብሏል። ስለዚህ የአፍሪካ ህብረት እዚህ አስቀምጠን አፍሪካ ወንድማማቾችን አብረን እንቁም። ይሄ የፖለቲካ ነጻነት ወደ ኢኮኖሚ ነጻነትና ማህበራዊ ነጻነት ማደግ አለበት። ይሄ በኒዮ ኮሎኒያሊዝም እጃችን ታስሮ አፍሪካውያኖቹ እንደ ቼዝ ቦርድ መጫወቻ ምንሆንበት ነገር መቆም አለበት የሚለውንም ለማስረጽ የኢትዮጵያ ኃላፊነቴ ነው ብላ ነው የምትወስደው። እና እነሱም በዛው ልክ ነው የሚጠብቁን። አፍሪካውያኖቹ በዛ ልክ ይጠብቃል። ኢትዮጵያ ለአፍሪካ ህብረት ምስረታና ሀገራት ከቅኝ ግዛት እንዲወጡ የነበራት አበርክቶ የጎላ እንደነበር የተነሳ ሲሆን ዛሬም እንደ ትላንቱ የመሪነት ሚናዋን አጠናክራ ትቀጥላለችም ተብሏል።